ወንድማማችነት ከቃላት በላይ ነው ከቃላት በታች ሲሆን ግን ማን ፈርቻ አይደለም በቃ ኦራይት ብሏል አንዱ ለነፍስ ሌላው ለስጋ አዲስ እንግዳ መልካችን አይመሳሰል ባህሪያችን አይመሳሰል እንደዚህ ቆሎ እንደዚህ አይነት ደነዝ ገገማ ፍልጥ ሰው ነው አይቻላል ይሄኛው ለዝምድና ያኛው ለውን ብድና ተፋጣዋል ምን ነው ምንም ደራሲ ማርታ በበ ዳይሬክተር ሙሉ ዓለም ጌታቸው አዲስ እንግዳ ሁለቱም የተለያዩ ሰዎች ናቸው ተቃጥልፎኛል የራስ ጉዳይ ነው ጦሳሽ የመረቃው ፕሮግራም እሁድ ታህሳስ 14 በሁሉም የግልና የመንግስት ሲኒማ ቤቶች እንቁላል የወርቅ እንቁላል የምትጥል ዶሮ አትታረደም ወይኔ አገላለጽ አዲስ እንግዳ